General Science from ትኩረት አካዳሚ በዚህኛው ክፍል የምንወያየው it's about diffusion ይሆናል ማለት ነው። diffusion ምንድነው? እንዲሁም ደግሞ አንድ ቁስ አካል በሶስት ፊዚካል ስቴት ወይም ደግሞ በሶስት ቁሳዊ ይዘት ሊገኝ ይችላል ብለናል። በጠጣር፣ በፈሳሽ እንዲሁም ደግሞ በጋዝ መልኩ። ስለዚህ diffusion ወይም ደግሞ የፓርቲክልስ ወይም የቅንጣቶች ስርጭት በእነዚህ ሶስት ስቴቶች ምን ይመስላል እንዲሁም ዲፊውዥን ስንል ምን ማለታችን ነው የሚለውን ምሳሌ በደንብ እያየን እንወያያለን። So this is section 2.1.4 which is about diffusion. So diffusion can be defined as the net movement of particles from an area of high concentration to an area of low concentration. Diffusion የምንለው ወይም ደግሞ diffusion ወይም ስርጭት ማለት ነው። ምን አይነት ነው ግን ይሄ? like particles ወይም ደግሞ ቅንጣቶች በብዛት ከሚገኙበት በብዛት ተከማችተው ከሚገኙበት ወይም ደግሞ በብዛት ቦታ ይዘው ከሚገኙበት አካባቢ ማለት ወይም ደግሞ ኤሪያ ላይ ተነስተው ወደ low concentration ወዳለበት የነሱ መገኛ በጣም low concentration ወደ ሆነበት freely ይንቀሳቀሳሉ፣ በነፃነት ይንቀሳቀሳሉ ወይም ደግሞ ይሰራጫሉ። ይሄ ምን እንለዋለን? diffusion እንለዋለን። ይሄ ደግሞ ከምንድነው ሊመጣ የቻለው? ምክንያቱም particles ወይም ደግሞ ቅንጣቶች they are in a continuous movement ብለናል። በእንቅስቃሴ ላይ ናቸው። ምን ጊዜም ቢሆን በእንቅስቃሴ ላይ ናቸው። እንዲሁም ደግሞ እነዚህ ፓርቲክልስ ወይም ደግሞ ቁስ አካል የምንለው የተገነባበት እነዚህ ጥቃቅን ቅንጣቶች በመካከላቸው ስፔስ ወይም ደግሞ ጋፕ አለ፣ ክፍተት አለ ብለናል። ስለዚህ ይሄ ከነዚህ ክፍተት ወይም ደግሞ ከዚህ ከእንቅስቃሴያቸው ከመጣው ባህሪ የተነሳ ፓርቲክሎች ወይም ቅንጣቶች ዲፊውዝ ያደርጋሉ ወደ ከአንድ ሃይ ኮንሰንትሬትድ ሆነው ከነበሩበት ወደ ሎው ኮንሰንትሬትድ ወደ ሆነው አካባቢ ምን ይሆናሉ? ዲፊውዝ ያደርጋሉ። ሶ ይሄንን ለማየት ደግሞ let us see this principle ምንድነው ዲፊውዥን የሚለውን በምሳሌ ለምሳሌ let us take this is a beaker as we have discussed on the common laboratory ላይ እንዳየነው ይሄ ቢከር ነው። this is a beaker እንለዋለን። እዚህ ውስጥ ምን ተቀምጧል? የተወሰነ ውሃ እናስቀምጥ ወይም በሆነ እቃ ልንጠቀም እንችላለን። በዙሪያችን ባለ በብርጭቆ ወይም ደግሞ by any means በሆነ መንገድ ውሃ ይኖረናል። እዛ ውሃ ላይ ምን አለን? ስኳር ይኖረናል። አሁን ሁለቱ different ቁስ አካል ናቸው። ውሃ ሌላ አንድ ራሱን የቻለ ቁስ አካል ነው። ከእንደገና ስኳርም ራሱን የቻለ ቁስ አካል ነው። So we are using two different substances which is water and sugar. So ምንድነው የምናደርገው? just the sugar cup ምን እናደርጋለን? ስኳሩን ወደ እዚህ በምንጨምርበት ጊዜ ወይም ደግሞ ውሃ ውስጥ በምንከትበት ጊዜ መጀመሪያ ላይ ምንድነው የሚሆነው? ውሃው መጀመሪያ ላይ ስኳሩ መጀመሪያ ከታች ሄዶ ይቀመጣል። ምክንያቱም ስኳሩ መጀመሪያ በጠጣር መልክ ስለሚገኝ ወደ ታች የራሱ የሆነ ዌቱ ከሊኩዊድ ትንሽ ከፍ ያለ ስለሚሆን ወደ ታች ወርዶ ይቀመጣል። እዛው ተቀምጦ አይቆምም። ምክንያቱም ስኳር የተገነባበት የራሱ የሆነ ታይኒ ፓርቲክልስ ማተር ነው፣ ቁስ አካል ነው። ስለዚህ ቁስ አካል ስለሆነ ስኳሩ ራሱ የተገነባው ጥቃቅን ከሆኑ ቅንጣቶች ነው። እነዚህ ቅንጣቶች ደግሞ በእንቅስቃሴ ላይ ናቸው። በመካከላቸውም ደግሞ ክፍተት አለ። ስለዚህ ምን ይሆናል? ከተወሰነች ቆይታ በኋላ ምን መሆን ይጀምራል? ስኳሩ ከያዘው ቦታ this is highly concentrated sugar ያለበት ካፕ ያለበት ቦታ ነው እንላለን። this is high concentration ማለታችን ይሄ ነው። ስኳሩ በብዛት እዚህ አካባቢ ላይ የስኳሩ ቅንጣቶች በብዛት እዚህ አካባቢ ላይ ወይም እዚህ ቦታ ላይ ይገኛሉ። ስለዚህ ምንድነው የሚሆነው? ሌላ ቦታ ደግሞ ብናይ this የውሃችን ሌላኛው አካባቢ ብናይ over here ወደዚህ ብናይ low concentration of water ነው ያለው። በብዛት እዚህ ጋር የምናገኘው የውሃ ሞለኪውል ነው እንጂ
የስኳር ሞለኪውሎች ወደዚህ የውሃው ሞለኪውሉ ተሰራጭተው አናይም ስለዚህ ከፍተኛ high concentration of just sugar molecules ያለው እዚህ ውስጥ እዚህ አካባቢ ስለዚህ ከዚህ ከነበሩበት የስኳር ሞለኪውሎች ከነበሩበት high concentration just ቀስ በቀስ slowly ምን ማድረግ ይጀምራሉ diffuse ማድረግ ይጀምራሉ ወይም መሰራጨት ይጀምራሉ ወዴት ነው የሚሰራጩት low concentration ወዳለበት which is over here መሰራጨት ይጀምራሉ ማለት ነው ይሄ ደግሞ ከምንድነው የመጣው particles በባህሪያቸው ወይም ደግሞ ቁስ አካል የተገነባበት ቅንጣት by their nature በእንቅስቃሴ ላይ ናቸው ሁልጊዜም ቢሆን በእንቅስቃሴ ላይ ናቸው ስለዚህ ይሄ ደግሞ ምንድነው በመካከላቸው ያለውን ክፍተት እና እንቅስቃሴያቸውን በመጠቀም ዲፊውዝ ያደርጋሉ ይሰራጫሉ ማለት ነው ስለዚህ የውሃ ሞለኪውል ራሱ በእንቅስቃሴ ላይ ነው ያለው በመካከሉም ክፍተት አለ ስለዚህ ይሄን ክፍተት በመጠቀም እነዚህ የስኳር ቅንጣቶች ወደ ውሃው ይሰራጫሉ ማለት ነው ይሄንን ፕሪንሲፕል ወይም ደግሞ ይሄንን ምን እንለዋለን diffusion እንለዋለን which is the net movement of particles from an area of high concentration ከhigh concentration ወዴት from high concentration ወደ low concentration ወዳለበት ምን ያደርጋሉ ይንቀሳቀሳሉ those particles the movement of the particles is called ምን እንለዋለን ይሄንን ምን እንለዋለን it is called diffusion እንለዋለን ማለት ነው so as you can see over here we can see from this diffusion በዚህ መልኩ ማየት እንችላለን ማለት ነው ስለዚህ as you can see from this picture the water molecules diffuses the sugar molecules diffuses in the water so high concentration from high concentration ወደ low concentration ወዳለበት diffuse ያደርጋሉ ይሄንን ምን እንለዋለን diffusion እንለዋለን diffusion again diffusion is the net movement of particles from an area of high concentration to an area of low concentration we call it diffusion so ይሄንን ካየን diffusion በተለያዩ ፊዚካል ስቴት ደግሞ ምን ይመስላል which means ለምሳሌ ሶስት ፊዚካል ስቴት አለን ብለናል አንድ ቁስ አካል በሶስት ይዘቱ በሶስት መንገድ ሊገኝ ይችላል አንደኛ በጋዝ መልክ ሊገኝ ይችላል ሁለተኛ ደግሞ በፈሳሽ መልክ ወይም ሊኩዊድ በመንለው ፕላስ ደግሞ ጠጣር ወይም ሶሊድ በመንለው ሊገኝ ይችላል so diffusion this the particles the net movement of particles from high concentration to low concentration in those three physical states ምን ይመስላል የሚለውን ደግሞ እናያለን በእነዚህ ሶስት ፊዚካል ስቴቶች ምን ይመስላል የሚለውን እናያለን the first one is diffusion in gases በጋዝ መልክ as you say that ጋዝ በከፍተኛ ሁኔታ የፓርቲክልስ ወይም ደግሞ ጋዞች የተገነቡበት ቅንጣት ወይም this atom የምንላቸው they are just በመካከላቸው ያለው ጋፕ ከሊኩዊድም ከሶሊድም ከጠጣርም ከፈሳሽም አንፃር ሲታይ ከፍተኛ ነው ከእንደገና ደግሞ በከፍተኛ እንቅስቃሴ ላይ ነው ያሉት this is the property of gas አንድ ቁስ አካል በጋዝ መልኩ ሲገኝ ይሄ ነው ለምሳሌ ኤርን ብናይ እንደዛ so diffusion in gas is very fast በጣም fast ነው this is because the particles move very quickly in all directions ምክንያቱም ፓርቲክሎች በሁሉም አቅጣጫ ስለሚንቀሳቀሱ ምንድነው በጣም ፈጣን ነው ይሄንን ደግሞ በምን ምሳሌ ማየት እንችላለን ለምሳሌ የምንኖርበት ቤት ሊሆን ይችላል ወይም ደግሞ የምትማሩበት ክፍል ሊሆን ይችላል ሽቶ በሚነፋበት ጊዜ ለምሳሌ ሽቶ ወይም በሚከፈትበት ጊዜ ከአንድ ኮርነር you see ለምሳሌ የሆነ ፓርት ላይ ሮም ቢኖረኝ let us assume that this is our room so from here ሽቶ የተከፈተው እዚህ አካባቢ ቢሆን look by someone በሆነ ሰው ለምሳሌ ሽቶ እዚህ አካባቢ ቢከፈት it will spread
ይሄ ሩማችን ወይም ደግሞ ያለንበት ክፍል ቢሆን እዚህ ጋር ሽቶ ቢከፈት ሽቶ አውቶማቲካሊ ወዲያው እኛ እዚህ አካባቢ ጋር ብንሆን ያለንበት አካባቢ እዚህ አካባቢ ላይ ብንሆን እዚህ ኮርነር ላይ ብንሆን እዚህ ያለንበት ጋር በፍጥነት ይደርሳል። እኛ ወዳለንበት በፍጥነት ይደርሳል which is faster። ለምንድን ነው የሚሆነው? የሽቶ የተገነባበት ፓርቲክልስ ወይም ቅንጣቶች ከእንደገና ደግሞ አየር አለ። አየርም ቁስ አካል ነው። ስለዚህ የአየር በባህሪው ጀስት ፓርቲክሎቹ የተገነባበት ቅንጣት ፍሪሊ ከቦታ ቦታ እንደልባቸው ስለሚንቀሳቀሱ እንቅስቃሴያቸው ነፃ ሆኖ በፍጥነት ስለሆነ በዚህ የተነሳ ምን ይሆናል? በቶሎ ፋስት ቬሪ ፋስት ስለሆነ እኛ ያለንበት ጋር ይደርሰናል። ሽታውን እናሸታለን። ስለዚህ ሽታውን አሸተትን ማለት ከሽቶ የሚወጣው ጥቃቅን ፓርቲክሎች ወይም ደግሞ ቅንጣቶች እኛ ጋር ደርሰው ወደኛ በአፍንጫችን ማሽተት ቻለን ማለት ነው። ርቀት ቢኖረንም አየር ወይም በጋዝ ውስጥ ስለሆነ የሚንቀሳቀሱት በጣም በፍጥነት ወደኛ ይደርሳሉ ማለት ነው። ይሄ እንደ አንድ ምሳሌ ማየት የምንችለው ነው። እሱ ብቻ አይደለም። ለምሳሌ ሌላ ምን መውሰድ እንችላለን? ሰንደልን መውሰድ እንችላለን። ጀስት ሰንደል፣ እጣን ማየት እንችላለን በአካባቢያችን። ለምሳሌ እነዚህም ብለኩስ ምንድን ነው የሚሆነው? የሰንደሉ ሽታ ቶሎ ወደኛ ወዳለንበት ቶሎ ይደርሳል። ይሄ ደግሞ ምንድነው? በጋዝ ወይም የሚንቀሳቀሰው ከሰንደሉ የሚወጣው ሽታ ፓርቲክሎቹ ወይም ከእጣን የሚወጣው ፓርቲክል የነሱ ፓርቲክሎቹ ፍሪሊ በነፃነት ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ስለሚያስችላቸው በአየር ላይ መንቀሳቀስ ስለሚችሉ እኛ ወዳለንበት መድረስ ይችላሉ። ስለዚህ የዲፊውዥን እንለዋለን። አሁን ይሄ ዲፊውዥን መጀመሪያ የነበረበት ኮንሰንትሬሽን አለ። ሃይ ኮንሰንትሬሽን ነው which is ልክ ሃይ ኮንሰንትሬሽን ነው ማለት this ሰንደሉ የሚለኮስበት ወይም ሽቶ ያለበት አካባቢ ከፍተኛ የሆነ የሽቶ ቅንጣቶች ያሉበት ነው። ሽቶ የተቀመጠበት እንዲሁም ደግሞ ሰንደሉ ያለበት እጣን የተቀመጠ የሚጨስበት አካባቢ ላይ ከፍተኛ የሆነ ኮንሰንትሬሽን ኦፍ እጣን አለ ወይም የሰንደል ፓርቲክሎች የተገነባበት ፓርቲክሎች ወይም ደግሞ የሽቶም ከሆነ የሽቶ የተገነባበት ቅንጣቶች ወይም ፓርቲክሎች እዛ አካባቢ ላይ በብዛት ይገኛሉ። ስለዚህ በብዛት ከሚገኙበት እኛ ወዳለንበት ደግሞ which is ብዛት ወደማይገኝበት ቶሎ የመንቀሳቀስ ወይም ቶሎ የመድረስ አዝማሚያ ይታያል። This is diffusion from high concentration ብዛት ከሚገኙበት ወዴት እየመጡ ነው? ወደ ብዙ ወደማይገኝበት ወይም low concentration of them ወዳለበት ነው እየመጡ ያሉት። ይሄ diffusion እንለዋለን። ስለዚህ በጋዝ ሲሆን ደግሞ ይሄ በጣም ፈጣን ይሆናል። ይሄ በጣም መሰረታዊ ትልቁ ፕሮፐርቲ ነው ማለት ነው። this is diffusion in gas. ሌላ ደግሞ ማየት የምንችለው which is the diffusion in liquids. Previously ምን ብለናል? Diffusion in gas is very fast because the particles of the gas moves quickly ብለናል። ስለዚህ when we come to ደግሞ this diffusion in liquids የሊኩዊድ ጋር ስንመጣው ደግሞ የፈሳሽ ጋር ስንመጣ ደግሞ ከጋዙ አንፃር ስናየው it's a comparison relative ነው የምናየው። ከጋዙ አንፃር ስናየው slow ነው፣ በጣም ዝቅ ያለ ነው because the particles in liquids move slower as compared to particles in gas. በጋዝ ውስጥ በሊኩዊድ ፈሳሽ የተገነባበት ፓርቲክልስ ወይም ቅንጣት ስናየው እንቅስቃሴውን በምናይበት ጊዜ በጣም ዝቅ ያለ ነው። የፓርቲክሎቹ እንቅስቃሴ ዝቅ ያለ ነው። ከእንደገና ደግሞ we say that በቁስ አካልስ they have space between them. The particles of a matter has a space in between them, or there is a gap between the particles of those matter. liquid ላይ ደግሞ ስንመጣ ፈሳሽ ላይ ስንመጣ ደግሞ የነዚህ ፓርቲክሎች ወይም ቅንጣቶች ጋፓቸው ከጋዝ አንፃር ሲታይ
አነስ ያለ ነው ከሶሊድ አንፃር ከጠጣር አንፃር ሲታይ ደግሞ በጣም የተሻለ ሆኖ እናገኘዋለን ስለዚህ ይሄ ስለሆነ ከጋዝ አንፃር ሲታዩ diffusion in liquids I is slow ይሄንን ደግሞ በምን ማየት እንችላለን አንደኛ መጀመሪያ የወሰድነው ምሳሌ ማየት እንችላለን which is ስኳር አለን ስኳሩን ውሃ ውስጥ ሲጨምረው ውሃ ፈሳሽ ነው የሚገኘው ስለዚህ ስኳሩ እንዴት ነው ዲፊውዝ የሚያደርገው ከነበረበት ሃይ ኮንሰንትሬሽን just ከተወሰነ ጊዜ በኋላ አናየውም እኮ ስኳሩ ምክንያቱም ዲፊውዝ ስላደረገ ነው የወተር ሞለኪውሎቹ መካከል ጋፕ አለ ያንን ጋፕ ማን ሞልቶታል በመካከላቸው ያለው ስፔስ በወተር ሞለኪውሎቹ መካከል ያለው ስፔስ በዚህ ስኳር ስለተያዘ አናየውም ይሄን ደግሞ ለመሆን this is diffusion መጀመሪያ ከነበረበት እንደዛ ለምሳሌ ስኳር ሻይ ስናፈላ ማየት እንችላለን ሻይ ስናፈላ ምንድነው የምናደርገው ወይም ሻይ just በመናዘጋጅበት ጊዜ ውሃ ውስጥ ለምሳሌ ስኳር ልንጨምር እንችላለን then ውሃ ውስጥ ስኳር በመንጨምርበት ጊዜ just ለምሳሌ ብርጭቆአችን ላይ ስኳር ከታች መጀመሪያ ስኳሩን ስንከተው ስኳሩ ሄዶ ከታች ነው የሚቀመጠው ስለዚህ የታችኛው የብርጭቆ ክፍል ማለት ከፍተኛ የሆነ የስኳር ኮንሰንትሬሽን ያለበት ነው ሃይ ኮንሰንትሬሽን ያለበት ነው ከተወሰነ ደቂቃ በኋላ ግን ምን ይሆን ይመጣል ከስኳሩ ዲፊውዝ ያደረገ ወደ ሙሉ የውሃው አካል እየገባ ይመጣል ይሄ ከምን አንፃር ነው ሊኩዊድ ቶሎ ልክ እንደ ጋዝ ልክ ሽቶውን አንድ ቦታ ስንከፍተው እኛ ሩቅ ቦታን ብንሆን ቶሎ እንደሚደርሰን አይደለም የሊኩዊድ የፈሳሽ ቀስ ያለ ነው ምክንያቱም ለምንድነው the particles in liquids move slower as compared to particles in gas ማለት ነው በቀላሉ ለማየት ለምሳሌ አንድ ንጹህ ውሃን አሁንም ሌላ ኤግዛምፕል ለማየት በደንብ ክሊር አውት ለማድረግ ለምሳሌ አንድ just let us take some የተወሰነ ውሃ በቢከር አስቀምጠናል then እዚህ ቢከር ውስጥ we as you can see over here just pure ውሃ ነው then ቀለም ink let us drop this and a single drop of ink ጠብ ብናደርግ ወደ ውሃው ምንድነው የሚሆነው just የኢንኩ ወይም ደግሞ የቀለሙ የተገነባበት ፓርቲክሎች መጀመሪያ ላይ ወዲያው አይደለም ሙሉን የውሃውን ቀለም ወይም ውሃውን የሚሞሉት መጀመሪያ ላይ ምንድነው የሚሆነው just high concentration of ink እናያለን ውሃ ውስጥ የሚገኝበት ለምሳሌ እዚህ ጋር ብታዩ at this point high concentration of ink አለ የኢንክ particles ink ቁስ አካል ነው ስለዚህ ቁስ አካል ከሆነ የተገነባበት ጥቃቅን ቅንጣቶች አሉ እነዛ ጥቃቅን ቅንጣቶች እናያቸዋለን just መጀመሪያ በአንድ ላይ ሆኖ በብዛት የሚገኙበት ነው ይሄ then ከተወሰነ ታይም በኋላ ግን ከተወሰነ just maybe ሰከንድ ሊሆን ይችላል ምን ይሆን ይመጣሉ ወደ ባዶ ወይም ደግሞ low concentration ወዳለበት this ይሄ አካባቢ አሁን low concentration of ink ያለበት ነው you see low concentration of ink ያለበት የውሃ ክፍል ነው ወደዛ ቀስ በቀስ ምን ማለት ይጀምራል ዲፊውዝ ማድረግ ይጀምራል ፍሎ መንቀሳቀስ ይጀምራል መሰራጨት ይጀምራል then after some time ደግሞ የተወሰነ ጊዜ ከጠበቅን በኋላ ሙሉ የውሃውን አካል ይሞላዋል ማለት ነው ስለዚህ diffusion in liquids ይሄንን ይመስላል this is called diffusion እንለዋለን from high concentration ወደ low concentration particles move ያደርጋሉ ይንቀሳቀሳሉ አሁን ይሄ ፕሮፐርቲ look in liquid ላይ what will happen ለምሳሌ ልብ ብለን ከሆነ አንድ በጣም በቀዝቃዛ ውሃ ብርጭቆ ላይ ስኳር ብንጨምርና እየፈላ በሚገኝ ወይም ደግሞ በከፍተኛ ሙቀት ላይ ባለ ውሃ ላይ ስኳር ብንከት ቶሎ የሚሟሟው ወይም ስኳሩ ዲዞልቭ የሚያደርገው ቶሎ ምን ላይ ነው በከፍተኛ ሙቀት ላይ እኛ ለሰጠነው ነው ይሄ ደግሞ የሆነው ምንድነው ሙቀት በምንሰጥበት ጊዜ ለዛ ውሃ ሙቀት በምንሰጥበት ጊዜ የውሃው ፓርቲክልስ በከፍተኛ ሆነ እንቅስቃሴ ላይ ይገባሉ you see በእንቅስቃሴያቸውን ይጨምራሉ እንቅስቃሴያቸውን ሲጨምሩ የውሃው ሞለኪውሎች ወይም ደግሞ የውሃው these particles ወደ water ሞለኪውሎቹ በከፍተኛ ሁኔታ እየተሰራጩ
ይመጣሉ ማለት ነው። ሶ ይሄም አንደኛው ኢፌክት ነው ኮንሲደር ልናደርገው የሚገባል ሌላኛው ኮንሰፕት ነው። ለምሳሌ as you can see over here ለምሳሌ እዚህ ጋር ብናይ just again another ቢከር አለን ስኳር አለ high concentration of sugar ያለበት ነው ይሄ ሶ ስኳሩ ዲዞልቭ ማድረግ ይጀምራል ቀስ በቀስ ዲዞልቭ ማድረግ ይጀምራል ወደዚህ low concentration ወዳለበት low concentration of sugar ወዳለበት this is high concentrated so substance and substance ወደ ከሌላ substance ጋር ሚክስ ሲያደርግ from high concentration ወዳለበት ወደ low concentration ወዳለበት ይሄዳል ማለት ነው this is called a diffusion so ከተወሰነ ታይም በኋላ ምን እናያለን nothing just sugar solution ነው የምናየው ስኳሩን በዚህ ልክ መጀመሪያ ባየነው መንገድ አናየውም የለም ምን ሆኗል ከውሃው ጋር ተቀላቅሏል የውሃውን ቦታ በውሃ ሞለኪውሎች መካከል ክፍተት አለ there is a gap between those water molecules there is ለምሳሌ ብናይ this is water molecules this is another water molecule another water molecule another water molecules there are millions of water molecules in this beaker then what will happen then the sugar particles start to fill those gaps ስለዚህ then መጨረሻ ላይ ይሄንን እናገኛለን ማለት ነው አሁን የዚህን በደንብ ሂት ብንጨምርበት look አሁን ቅድም ያልኩት ምንድነው እዚህ ጋር ሂት ብንጨምርበት ወይም ደግሞ ሙቀት በምንጨምርበት ጊዜ ኢነርጂ አድ ያደረግን ነው ምን ማለት ነው የውሃውን ሞለኪውሎች እንቅስቃሴ ፍጥነት እየጨመርኩ ነው ይሄንን በሚጨምርበት ጊዜ ሹገሩ ዲዞልቭ የሚያደርግበትን ታይም ወይም ደግሞ የሚሟሟበትን ጊዜ በጣም ያሳነስኩት ነው ማለት ነው this is one example we can take for diffusion in liquid so comparing with that of diffusion in gas this diffusion in liquid is slower than gas this is because the particles in liquid move slower as compared to particles in gas okay let us see the other one the third one which is diffusion in solid ላይ ደግሞ ጠጣር ላይ ስናይ በጣም ምን ሆኖ እናገኘዋለን በጣም ስሎው ሆኖ እናገኘዋለን ለምንድን ነው ይሄ የሆነበት ምክንያቱም the solid particles ወይም ደግሞ ጠጣር የምንለው ፊዚካል ስቴት ፓርቲክሎቹ እጅግ በጣም የተጠጋጉ ናቸው of course they are in movement በእንቅስቃሴ ላይ ናቸው ነገር ግን ፍጥነታቸውን የእንቅስቃሴ ፍጥነታቸውን ስናይ ከሊኩዊድ ከፈሳሽ አንፃር ስናየው አነስ ያለ ነው ከጋዝ አንፃር ስናየው ደግሞ በጣም ያነሰ ነው ስለዚህ ፕሮሰሱ በጣም ስሎ ነው የሚሆነው በጣም ስሎ ይሆናል ማለት ነው ይሄ ከምን አንፃር ነው this is from the property of the solid ምክንያቱም the particles of the solids are highly restricted to this motion በከፍተኛ እንቅስቃሴ ላይ አይደሉም ልክ እንደ ሊኩዊድ እና እንደ ጋዝ ማለት ነው so as you can see this is water in a solid state so if you drop an ink over here just ልክ ቅድም እንዳየነው ሊኩዊድ ላይ እንዳየነው ባንዴ ቶሎ ብሎ ወይም በፍጥነት ወደ ወደ water molecule አይሰራጭም ይሄ ደግሞ የሆነበት ምክንያት ለምንድን ነው ምክንያቱም የሚገኘው ይሄ ውሃ በምን ስቴት ስለሆነ በሶሊድ ስቴት ስለሆነ በጠጣር ስቴት ስለሆነ ማለት ነው so this is all about diffusion so በለተለት የህይወት መንገዳችን እናገኛለን ሻይ ላይ እናያለን ምግብ ላይ ለምሳሌ ጨው ስንጨምር ጨውን ጨምራለን ምግብ እየሰራን ወጥ እየሰራን ጨውን ጨምራለን ምንድነው የሚሆነው ጨው ከተወሰነ ጊዜ በኋላ እናየው which means ከነበረበት ከያዘው ቦታ diffuse ያደርጋል which means ወደ low concentration ወዳለበት የአዘጋጀነው የወጡ ክፍል ወደ እነዛ እየተሰራጨ ይመጣል so this is the mystery of this diffusion ምክንያቱም የምናስገባው ጨው በጣም ትንሽ ነች ለምሳሌ አንድ ትልቅ ብረት ድስት ሊሆን ይችላል እዛ ላይ ምግብ እየሰራን ስንከት መጀመሪያ ጨዋ ትንሽ ናት ግን በኋላ ላይ ምግቡን ስንቀምሰው
የጨውን ቴስት ወይም ደግሞ የጨውን ጣዕም እንለየዋለን። ይሄ ከምን የመጣ ነው? because of this diffusion ነው። በወጥ ውስጥ ያሉት just ፓርቲክሎች ወይም ቅንጣቶች ያላቸው ቦታ ላይ ይሄ የስኳር ፓርቲክልስ እዛ ውስጥ እየገቡ ያንን ቦታ መያዝ ስለጀመሩ በሁሉም ቦታ ስለተሰራጩ እናገኘዋለን ማለት ነው። this is all about this diffusion ማለት ነው። so እስካሁን ድረስ የተወያየነው ደግሞ ሪቫይዝ ለማድረግ እነዚህን ጥያቄዎች እንሰራለን ማለት ነው። so try to answer those questions by your own. so ምን ያክል አንደርስታንድ አድርጋችኋል? አንደርስታንድ ያደረጋችሁትን ራሳችሁን ፈትሹ። what is diffusion? diffusion ምንድን ነው? compare diffusion in gas, liquid and solid. give example of diffusion in our daily life. this is exercise 2.2 and this is ትኩረት academy. thank you very much.